ዱባይ ያላችሁ ልጆች በአጠቃላይ ጥንቃቄ አድርጉ፣ እያፈሱ ነው የሚል መረጃ ደርሶኝ ነው። ጌታን ጥንቃቄ አድርጉ። ፍሪጅ መራር ቤት እየተሰበረ እያፈሱ ነው። በየመኪናው ደግሞ አስቁመው እየጠየቁ ነው። እባካችሁ ጥንቃቄ አድርጉ። ፉጄራም ማሳደር ጀምረዋል። ፉጄራ ላይም በጣም ብዙ ልጆች እየታፈሱ ነው እና እንደዚህ አይነት ነገር ስትሰሙ እንዳትሸበሩ። ማለት በቃ ወረቀት ከሌላችሁ የላችሁም። ስለዚህ እዚህ ቦታ ሰበራ አለ፣ እዚህ ቦታ እየታፈሱ ነው ሲባል እናንተ አትሸበሩ። በቃ አላህ ርስቃችሁን አልቋል ካላችሁ አገራችሁ ነው የምትገቡት። እቃችሁን ዝግጅ አርጋችሁ ቁጭ በሉ፣ አዘጋጅታችሁ ማለት ነው። ምክንያቱም ምናልባት ቢያዝስ ብላችሁ። አሰላሙ አሌይኩም ወረህመቱላ ወበረካቱ። ውድና እየተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን፣ ሀገራችን አላህ ሰላም ያድርግልን። እንግዲህ በአሁኑም ሰዓት እህቶቻችን የሚጨነቁት አላህ እንግዲህ ፈረጁን ቅርብ ያርግላቸው እና ዱባይ ላይ እዚሁም ሳውዲ ላይ እንግዲህ አላቅም ብቻ ሁሌም አለ ይሄ መያዝ፣ አዲስ አይደለም። ግን በአሁኑ ሰዓት ደግሞ ትንሽ በስቷል ማለት ነው። ዱባይ ላይ እንደምታውቁት የምህረት አዋጁ ስላለቀ ግዴታ ህገ ወጥን ሊያስወጡ ይንቀሳቀሳሉ ለተወሰነ ጊዜ ማለት ነው። እስከዛ ድረስ ደግሞ እናንተ እግር አታብዙ፣ ውጭ ውጭ አታብዙ። በተቻላችሁ አቅም ተጠንቅቃችሁ ራሳችሁን አዘጋጅታችሁ ብሄድም እሄዳለሁ ካልያዙኝም እሰራለሁ ብላችሁ ራሳችሁን አሳምናችሁ ሳትጨናነቁ ኑሩ። በጭንቀት ምንም አይገኝም ከበሽታ ውጪ ማለት ነው። ስለዚህ አንዳንድ ደግሞ የየአሰሪ ቤት እየገቡ ይፈትሻሉ ይላሉ። እኔ የየስራ ቦታ ገብቶ ይፈትሻል ብዬ አላስብም። በዚህ ነገር አትስጉ ማለት ነው። ልትሰጉ አይገባም። አንዳንድ ፈሪ አሰሪዎች ሊያወጧችሁ ይችላል። በቃ ካወጧችሁም ደግሞ ምንም ማድረግ አይቻልም። አላህ የሰጠኝን ነገር አልሐምዱሊላህ ብሎ መቀበል ነው። ስለዚህ ቢያስወጧችሁም አትፍሩ። ብትያዙም ወደ ሀገራችሁ ነው። ካልተያዛችሁም ደግሞ ሌላ ቤት ትገባላችሁ። አለቀ። እና እንደዚህ አይነት ነገር ሲመጣ ብዙ ሽብሮች አሉ። አንዳንዴ ደግሞ በሚዲያውም ያው የሚሰማውን ነገር እናንተን ለማስፈራራት ሳይሆን እንድትጠነቀቁ፣ ጥንቃቄ እንድታረጉ። ሰው መረጃ ካልነገረ ማን ኬት ይሰማል? ኬት እናውቃለን? አንዱ የሰማው ለአንዱ ካልሰማ፣ አንዱ የሰማው ለአንዱ ካላሳወቀ ከባድ ነው። ከዚህ በፊት እዚህ ሳውዲ ላይ ማለት ነው በየጎጡ ማለት በየአካባቢው ወጅዳ፣ በሪያድ በምናምን የተለያየ ግሩፖች ነበሩ። ምክንያቱም እዚህ ቦታ ላይ አሉ፣ ተጠንቀቁ፣ በዚህ መንገድ ላይ አትምጡ እያሉ እርስ በርሳቸው እንደዛ እያሉ የተያዘው ተያዘ፣ የዳነው ዳነ። ይኸው እስካሁንም ድረስ አለ እና አይዟችሁ፣ ሪስክ በአላህ እጅ ነው፣ በሰው እጅ አይደለም። አትጨናነቁ እህቶቼ፣ ወንድሞቼ። እና ሌላው ደግሞ አንድ እህታችን የተናገረችው ቪዲዮ አለ፣ እሱን አስገባላችኋለሁ። ለሁላችሁም እንግዲህ ትምህርት ነው። የሰው ልጅ ማግኘት እንዳለ ሁሉ ማጣትም አለ። ሁሌ እንዳጣን አንኖርም፣ ሁሌ እንደተቸገርን አንኖርም። አንድ ቀን አላህ ይፈርጀናል። ስትንከባከቢ ትጎሳቆያለሽ፣ ቆርቆሮ ትሆኛለሽ። እኔን ችግር ምን አደረገኝ? ምን አደረገኝ ችግር? እንደኔ ከመዳን ቤት ወጥቶ የተቸገረ አለ? እንደኔ ደች የበላለ በኢማራት ምድር? እቺን ውሃ መግዣ አሁን እንደዚህ ደርድሬበት እኔ እንደዚህ ደርድሬበት የምቀመጥ ሴትዮ እቺን ውሃ መግዣ አጥቻለሁ። እኔ ዛሬ እንደዚህ ደርድሬ በሰልፍ የማስቀምጠውን አንድ ብር ውሃ መግዣ አጥቻለሁ በኢማራት ምድር። እኔ ስጡኝ ብዬ እንኳን እንዳልናገር ሚዲያ ላይ የምታወቅ ዛሬ ላይ አልፎ ሳውራ ደስ ይለኛል። መጀመሪያ ችግር ሰውን አያጎሳቁልም። ኖ ኖ ኖ ኖ ኖ ኖ ሀቢብቲ ለማያቅሽ ታጠኝ። ኪኒን ምትጡ ከሆነ ኪኒን አቁሙ እናቴ። ቂጥሽን ወንፊት አድርጎ ኪስሽን ወንፊት አድርጎ ሁለት ነገር አትጪ። ወይ ሰውነትሽን አትጪ፣ እኔ ፈጣሪ አይደለም የኔ እናት። ዝና አታድርጊ ወይ ዝሙት አትፈጽሚ አልልሽም። ግን በጣም ብዙ ሴቶች አውቃለሁ በዙሪያ የራሱ ያላችሁ ስማችሁን ብጠቅሳችሁ የምትሸማቀቁ ምን አገባኝ እኔ። አንቺ ለምትጪ አንቺ ወንፊት ለምትሆኝበት ምን አገባኝ እኔ። ብዙ ሴቶች በዙሪያ እኔ አውቃለሁኝ ክኒን የምትጠቀሙ ለምን አትወልዱም? ወይ ለምን አትተውም? እንደ ሰው እንዴ ነው 8 ዓመት 9 ዓመት ያለ ወንድ እየኖረ ያለው ኑሮ ነው? አትፍረጂ። ኖ ኖ ኖ ኖ ኖ ኖ ኖ አትሆኝም። ምግብ ብጠፋ እኔ አረፈገር አረተው ወላ ለዚህም ተው ሶስት
ነገር ከሰውነት ተራ ያወጣሻል። ሶስት ነገር ይጎዳሻል። የማይረዳ ቤተሰብ፣ የማይረዳ ባል፣ የማይረዳ ፍቅረኛ። ማሙሽ ባል ከሆነ ካልሆነ ያው ማሙሽ ነው። ማሙሽ የምታሳድጉ ሴቶች በጣም ከባድ ነው። እሱን ስራ ለማስያዝ፣ እሱን ሰው ጭንቅላት እንዲኖረው ማድረግ፣ እሱ የእሱን ስህተት ማስተካከል፣ እሱን መምከር፣ ይስተካከላል ብሎ እሱን መጠበቅ፣ እሱን መከታተል አንቺን ያጠፋሻል። አንድ በይ። የማይረዳ ባል፣ ስራዎችሽን፣ ውሎሽን፣ ጊዜሽን፣ ጭንቀትሽን ልትነግሪው ደውለሽ ችግር የምነግርሽ አይነት ባል፣ ችጋራም ባል ካለሽ ዳሜጅ ነው የምትሆኝ፣ ትጠፊያለሽ። የማይረዳ ቤተሰብ እያረግሽለት ይሄን እዚህ ላይ አውሉ፣ ይሄን እንደዚህ አድርጉ፣ ይሄን አስተካክሉ እያልሽ እየነገርሽ የማይረዳ ቤተሰብም ያጠፋሻል፣ ያጎሳቁልሻል፣ ትጎጃለሽ። ነፃ ስትሆኝስ እግርሽን የሚን የሳር አድርገሽ ነው የምትኖሪው። የሚን የሳር እንዲ ማሙሽን ስትተይ የምጨቃጨቅ ባል ከሌለሽ እኔ እኮ ግርም ትሉኛላችሁ። ያገባ ሳግብቶ ነው ያገባ አንድ አግብቶ ነው እጣ ፋንታው ነው። እንደው ያላገባችሁ ማሙሽ የምትንከባከቡ ሴቶች ግን ደህና ናችሁ? ደህና ናችሁ? ወረበል ካቡ ማሙሽን ገና ህይወቱን እሱን ለማረ እሱን ለማስተካከል ሀባብ ሀባይቢ ከላስ ማሙሽ ድሮ ቀረ። ከሊ ወሊ ማሙሽ ስራሽን ሰርተሽ ወደ ሀገርሽ እያንዳንድሽ ማለት ነው። በተለይ አሁን የምትመጡ ፍቅረኛ ምናምን እያላችሁ ጊዜያችሁን አትጨርሱ። ይኸው ከዚህ በፊት በእህቶቻችሁ የደረሰው ነገር እናንተን ሊያስተምር ይገባል ማለት ነው። እና ይሄ ፍቅረኛ የሚባል ነገር ወደኋላ እየጎተተ ብዙ እህቶቻችንን አላማቸውን ያሳታቸው በቃ ለብዙ ነገር አላማ የነበራቸው ወደፊት ብዙ ነገር እያሰቡ የኔ ይሆናል፣ ትዳር አጋሪ ይሆናል፣ የልጆቼ አባት በቃ ይሆናል ብለው ያሰቡት አልፎ ተርፎ ከእሷ የሚፈልገውን ያህል ድረስ ካገኘ በኋላ የራሱን ኑሮ እየኖረ የራሱን ህይወት እየመራ አንቺ ኬት አቅሻለሁ እያለ ብዙዎቹን እያስለቀሳቸው ያሉ ወንዶች አሉ። ሁሉም እያልኩ አይደለም፣ አንዳንዶች። ስለዚህ ከዚህ ሁሉ ጭቅጭቅ በነፃነት ስራችሁን ሰርታችሁ አገኛችሁ ማጣችሁ ብዬ ቆጠባችሁ፣ ከዛ በኋላ ሀገራችሁን ገብታችሁ ታገባላችሁ። ማሙሽም ይሁን ጋሼም ይሁን ማንም ይሁን አታጡም፣ የቢጣያችሁ ማለት ነው። እና ከባድ ነው። ብቻ በስደት ላይ ሆኖ እንደዚህ አይነት ነገር በጣም ከባድ ነው። በተለይ በተለይ ማፍቀር ወላሂ አብዛኛው እህቶች እጃቸውን ባዶ ያረጋቸው በፍቅር ምክንያት ፍቅር ፍቅር እያሉ በቃ አንድ መስጠት ያስለምዱትና ከዛ በኋላ ሊያቆሙም ይቸግራቸዋል። እስካሁን ድረስ የሰጠችው ይቆጫታል። እስካሁን ድረስ የሰጠሁት አሁን ባቆም ትቶኝ ይሄዳል እያለች ማለት ነው። እስከ መጨረሻው እየሰጠች ትኖራለች። መጨረሻ ላይ መሄዱ አይቀርም። እና ከዚህ ሁሉ ጣጣ ምን አመጣው? እውነቷን ነው። ማሙሽን እንትን ማለት አያስፈልግም። ማሙሾች ራሳችሁን ቻሉ። ሀገር ሲገቡ ተቀበሏቸው፣ መርጣችሁ አግቧቸው። ካላስ አለቀ። ዴ አያስፈልግም። እና ለማንኛውም አላህ እንግዲህ ወላሂ ከክፉ ነገር ሁሉ ይጠብቀን፣ ከመጥፎ ነገር ሁሉ ይጠብቀን። በጣም ከባድ ነው። አላህ ያሳካለት በትንሽ ነገር ህይወቱ ተቀይሮ በትንሽ ጊዜያቶቹ ለውጥ አሳይተው መኖር ይጀምራሉ። አንዳንዶቻችን ደግሞ በቃ እድሜ ልካችንም እየሰራን ያው እዛው ቦታ ላይ የምንገኛለን። ለውጥም ሳናሳይ ሳንለውጥም ሳንለወጥም እዛው ሆነን የምንገኝ ብዙዎቻችን አለን። እና አላህ እንግዲህ ለውጥ ከሚያሳዩት ያድርገን። ጤናችንን አላህ ያሳጣን። አገራችን አላህ ሰላም ያድርገልን እላችኋለሁ። ዱባዮች እንግዲህ አትጨናነቁ፣ አይዟችሁ። ርስቃችሁ ካለቀ አለቀ ነው። እሺ።